እንዴት ነው መሰላችሁ? አሊ እንደምታውቁት መካከለኛ ዩቲዩበር ሆኗል። ያው ዩቲዩበር ስትሆኑ የሆነ የሚከፈላችሁ ኮሚሽን ወይንም ገንዘብ አለ። እሱን ገንዘብ ለማውጣት ወደ ባንክ ሲሄድ ነው እንግዲህ ባንክ ሄዶ ኢቃማ ሲጠየቅ ኢቃማ እንደሌለው በራሱ ኢሜይል እና በስሙ ስለሆነ ገንዘቡ የመጣው እንዴት ኢቃማ የለህም በማለት እዛው እንደቆመ ታውቃላችሁ። የዚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ይሄንን ቪዲዮ ከወደዳችሁት እስከመጨረሻው ድረስ ተከታትላችሁኝ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። ወደ ቪዲዮ ውድ ተመልካቾች ተመልሼ መጥቻለሁኝ። መግቢያ ላይ እንዳያችሁት ለምለም ስለ አቦል መረጃ አለኝ ብላ ይዛ መጣለች። አቦል የተያዘበትን ምክንያት እንዳያችሁት አስቀምጣለች ማለት ነው። እኔ ደግሞ ትክክለኛ መረጃ አይደለም ብዬ የራሴን ሐሳብ ልሰጥ ነው የመጣሁት ማለት ነው። ይሄም ደግሞ አንድ ሰው የመኖሪያ ፍቃድ ሳይኖረው ባንክ ቤት የሚሄድበት ምክንያት እንዴት ነው የሚለው ለኔ ጥያቄ ሆኖብኛል ማለት ነው። ለመሰላችሁ አንድ ሰው የመኖሪያ ፍቃድ ሲኖረው ተንቀሳቅሶ ይሰራል። አንድ ሰው የመኖሪያ ፍቃድ ሲኖረው ታክሲ መስራት ይችላል፣ የባንክ አካውንት ማውጣት ይችላል። ለምን? የመኖሪያ ፍቃድ ስላለው። ብር የትኛውም አካውንት ካለው ብር የትኛውም ቦታ ሄዶ መሳብ ይችላል ማለት ነው። እና ታዲያ አቦል ኢቃማ የሌለው ልጅ ከሆነ እንዴት ባንክ ቤት ብር ሊስብ ሄደ የሚለው ጥያቄ ለምን አይሆንባችሁም? ይሄ ጥያቄ ስለሆነብኝ ነው እኔ ይህንን ቪዲዮ ላዘጋጅ ወደድኩት ማለት ነው። እሷ እንዳለችው እንደሰማችሁት የኢትዮብ ብር ሊያወጣ ባንክ ቤት ሄዶ እዛው መጥተው ያዙት ነው ያለችው ማለት ነው። ኢትዮብ ምንድን ነው የሚፈልገው? መጀመሪያ ኢትዮብ የሚፈልገው ቡክ ይፈልጋል። ከቡክ ደግሞ ኮድ ይፈልጋል። ኮዱ ምንድን ነው? የፖስታ ሳጥን ቁጥር ይፈልጋል ማለት ነው። የፖስታ ሳጥን ቁጥር ደግሞ የት አድራሻችንን ነው ገብቷችኋል? የፖስታ ሳጥን ቁጥር አሁን እዚህ ሀገር ሂጅ ላውጣ ብትሉ የመኖሪያ ፍቃድ ይጠይቃችኋል። ስለዚህ አብዛኛው ወቶቻችን በኢትዮጵያ ነው ያደረጉት ማለት ነው። ለምን? እዚህ የመኖሪያ ፍቃድ ስለሌላቸው ገብቷችኋል? በኢትዮጵያ ኮድ የሚላካለ ያንን ኮድ ሲመጣልን አድራሻችንን ለመለየት ስለሚፈልግ ያንን ኮድ ሲላክልን አምተን አካውንታችን ላይ እናስገባለን። እና ታዲያ አቦል ብር የሚያወጣው በኢሜይሉ እና በፓስወርዱ የምትለው እንዴት ብሎ ነው በኢሜይል እና በፓስወርድ ብር የሚገባው የሚለው ነገር እኔ ጥያቄ ስለሆነብኝ ነው ማለት ነው። እና በፍጹም አይደለም፣ ይሄ ትክክለኛ መረጃ አይደለም። አንደኛ ስሙን አስተካክለሽ ይዘሽ አልመጣሽም። አሊ ነው ያልሽው፣ እሱ አሊ አይደለም ስሙ፣ አቦል ነው ስሙ። ሁለተኛ ደግሞ አንድ ሰው የመኖሪያ ፍቃድ ሲኖረው ባንክ ቤት ይሄዳል፣ እንደፈለገ ይንቀሳቀሳል፣ ፖስታ ሳጥን ቁጥር ማውጣት ይችላል፣ የመኖሪያ ፍቃድ ሳለው ማለት ነው። የመኖሪያ ፍቃድ ሳይኖረው እንዴት ተብሎ ባንክ ብር ሊያወጣ ይሄዳል? አሳማኝ ያልሆነ መረጃ ይዘን መተን ለተመልካቾቻችን ባንሰጥ ቆንጆ ነው የምለው። ቪዲዮውን አዳምጡትና እናንተም ደግሞ እንፈርዳለን ማለት ነው። ኮሚሽን ወይንም ገንዘብ አለ፣ እሱም ገንዘብ ለማውጣት ወደ ባንክ ሲሄድ ነው እንግዲህ ባንክ ሄዶ ኢቃማ ሲጠየቅ ኢቃማ እንደሌለው በራሱ ኢሜይል እና በስሙ ስለሆነ ገንዘቡ የመጣው እንዴት ኢቃማ የለህም በማለት እዛው እንደቆመ ታውቃላችሁ። የዚህ ሀገር ሕግ በፍጹም አንድ ሰው የመኖሪያ ፍቃድ ኑሮት ባንክ ቤት መሄድ ይችላል። አንድ ሰው የመኖሪያ ፍቃድ ሳይኖረው ባንክ ቤት መሄድ አይችልም። ገብታችኋል? ባንክ ቤት መሄድ አይችልም። ወይንም ደግሞ እንደ ምሳሌ ብነግራችሁ ጓደኛ ይኖረውና ጓደኛው የመኖሪያ ፍቃድ ይኖረዋል፣ ይቃማ ይኖረዋል። በጓደኛው በውስጣ ሳጥን ቁጥር አውጥቶ በጓደኛው የባንክ አካውንት የኢትዮጵያ ብር ገብቶለት ጓደኛው ጋር ቀረጻ ሊቀረጽ ሂዶ ምናልባች ድንገት ተፍትሽ ቦታ ገብተው ተይዞ ከሆነ ምናልባች እንደዛ ብለሽ ብትመጪ ጥሩ ነው ብዬ አስባለሁኝ። ግን ይሄ ትክክለኛ መረጃ ሳይሆን አምተን ለተመልካች የምንሰጠው ነገር ፍጹም አግባብ ነው ብዬ አላስብም ማለት ነው። አንድ ሰው ቀደሩ ካለቀ ወይንም ደግሞ ነሲቡ ካለቀ
ይቃማ ያለው ሰው ለራሱ ይቃማው ተቀዶበት ሀገሩ ይገባል ማለት ነው። በየትም ይሁን በየት ይሄ የሰው ሀገር ነው፣ የስደት ሀገር ነው። ዙረን ዙረን ሀገራችን መግባታችን አይቀርም ማለት ነው። እና መኖሪያ ፈቃድ የሚኖረው መኖሪያ ፈቃድ የማይኖረው ማንኛውም ሰው እርዚቁ ታለቀ ወደ ሀገሩ ይገባል ማለት ነው። ሚስቲቱ ለራሱ ትናገራለች ብለሽ ነበረ። ሚስቲቱ ለራሱ ብትናገር ባል የተያዘው የኢትዮጵያ ብር ሊያወጣ ሲሄድ ነው ብላ ብታመጣ ለራሱ ይሄ ትክክለኛ መረጃ አይደለም ነው የምለው ማለት ነው። አንድ ሰው የመኖሪያ ፍቃድ ኑሮት በመኖሪያ ፍቃዱ ወይንም ደግሞ በይቃማው ባንክ አካውንት ኑሮት ሊያወጣ ይሄዳል እንጂ የመኖሪያ ፍቃድ ሳይኖረው ባንክ ቤት ቆሞ ብር ሊያወጣ መግባት በፍጹም አይችልም ነው የምለው ማለት ነው። እኔ እስካለሁበት ደረጃ ድረስ በዚህ አይነት እርዚቁ ካለቀ አልቋል። አንድ ሰው ሁሉም ነገር እርዚቅ ባላህ እጅ ነው ብዬ ነው የማስበው ማለት ነው እንጂ የኢትዮጵያ ብር ማንኛውም ሰው የኢትዮጵያ ብር አይደለም የሚጠብቀው። ሰርተን ነው የምንተዳደረው። የመዳምን ቤት ሰርተን ወይንም ደግሞ በምንችለው አቅማችን ተንቀሳቅሰን ነው እንጂ የኢትዮጵያ ብር ቁጭ ብሎ የሚጠብቅ ሰው የለም። እርግጠኛ ነኝ ምናልባች ከስራ ሲመለስ ተይዞም ሊሆን ይችላል። ምናልባችም ደግሞ በመጣለት የቦስጣ ሳጥን ቁጥር ሲኖራችሁ የኢትዮጵያ ኮድ ይመጣላችኋል ማለት ነው። ቦስጣ ሳጥን ቁጥር ማለት ወይንም ደግሞ ፖስጣ ማለት አድራሻችን ነው፣ እኛ ያለንበት አድራሻ። እቃ አሁን ምሳሌ ከውጭ ሀገር እቃ ይጠለባል። የምትፈልጉት ልብሶች ኦንላይን ትጠልባላችሁ ማለት ነው። እነዛ ኦንላይን የሆኑ ልብሶች በምንድን አድራሻ ነው የሚመጡት? በቦስጣ ሳጥን ቁጥር ነው የሚመጡት ማለት ነው። እና ታዲያ አቦል ይቃማ ከሌለው የመኖሪያ ፍቃድ ከሌለው እንዴት ብሎ ፖስጣ ያወጣል? ይሄ ጥያቄ ስለሆነብኝ ነው ማለት ነው ይሄንን ቪዲዮ ላዘጋጅ። አንዳንዴ ፖሊሶቹ ማለት ነው መጠዋ የሆኑት በሚይዙ ሰዓት በብር አይለቁም፣ ብር እሺ አይሉም። አንዳንዶቹ ደግሞ አጋጣሚ ሆኖ ብር ይፈልጋሉ እና የተወሰነ ብር 4000-5000 እንስጣችሁ ካላችኋቸው ይለቃሉ ማለት ነው። እና እሱም የገጠመው እንግዲህ የከፋ ሆኖ ይሆናል ብዬ ነው የማስበው። ለዚህ ለሽሜሽ እስር ቤት ያስገቧቸው ከትንሸኛው እስር ቤት ወደ ትልቀኛው እስር ቤት ነው ያለችው። ሳውዲ ላይ ያለው እንግዲህ እስር ቤት ሽሜሽ ነው ያለውም ደግሞ እሱ ሽሜሽ ውስጥ ነው። ሽሜሽ ከተገባ በኋላ ደግሞ አንድ ሰው መውጣት አይችልም። ያው ወደ ሀገር ነው እንጂ የሚሳፈረው ማለት ነው። ለምን ሽሜሽ መግባት ማለት አሻራ ተመቶ ነው የሚገባው። አሻራ ከተመታ በኋላ ደግሞ አንድ ሰው መውጣት አይችልም ማለት ነው። እና ውድ ተመልካቾች አለሁላ አህዋል ሁላቸውንም በሰላም ሀገራቸው ያስገባቸው ነው የምለው። ለማንኛውም ትክክለኛ መረጃ ይዘን መተን ለተመልካቾቻችን ብንሰጥ በጣም አሪፍ እና በጣም የተወደደ ነገር ነው ብዬ ነው የማስበው። የመኖሪያ ፍቃድ የሌለው ሰው አሁንም ቢሆን ደግመዋለሁኝ፣ በፍጹም ባንክ ቤት ሄዶ ብር ማውጣት አይችልም ማለት ነው። ቡክ ኑሮት ወይንም ደግሞ የራሱ የቡክ ቁጥር ኑሮት ነው ሄዶ ማውጣት የሚችለው እንጂ ኢቃማ ሳይኖረው ዝም ብሎ ባንክ ቤት ሄዶ መቆም አይችልም ነው የምለው ማለት ነው። ይህንን ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። ወዳችኋለሁ። ኑሩልኝ፣ ክበሩልኝ። ባይ ባይ።